በልብና በአእምሮ ጦርነት መሃል ነው የምንኖረው። ልባችን የፈለገው ነገር አእምሯችን ከሚያውቀው እውነታ ጋር ሳይጣጣም ሲቀር የውስጣችን ሰላም ይደፈርሳል። አእምሮ የመረጠው መንገድ የልባችንን መሻትና ምኞት ስለሚሸርፍ የሚያቅበዘብዝ የልብ ምታት ውስጣችንን ያውካል። እንዲህ ነው የምንኖረው። እንዲህ ሆኖ መኖር ታዲያ ራስን አያስመሰግንም፣ ራስን አያስከብርም፣ አሻም አያስብልም። እኔ ራሴን አሻም እላለሁ። ልቤ ተቀብሎት ነፍስያዬ ከጅሎት ሩቅ እንደማያስኬደኝ አውቄ ልቤን ተጭኜ አይምሮዬን ስለሰማሁት ሰምቼም ቅር እየተሰኘሁ አቅጣጫዬን ስለለወጥኩ በዛሬ ምቾትና ተድላ ነገዬን ስላልቀየርኩ አሻም ለራሴ። እምባዎቼ ቢረብሹኝም መንገድ ስላላሳቱኝ ከራሴም አሻግሬ ለሰዎች ነገ ስለ ራሴን ስለገደብኩ ባላየሁት ቃል ላይ ባልጣመኝ መስክ ላይ ጎጆ ስላልቀለስኩ ልቤን ተጭኜ በአይምሮዬ ስርሌት ያለ እረፍት ጉዞዬን ስለቀጠልኩ አሻም ለራሴ። ልቤን ያቆሰሉኝን እግሬ ስር አግኝቼ ስላልተበከልኩ በገረፉኝ ጅራፍ ጎትቼ ከገደላ ስላወጣኋቸው የዋሹኝን ስላልዋሸው የወጉኝን ስላከምኩ ልቤን ሰምቼ ሂሳብ አወራርጄ አይምሮዬን ተጭኜ የራቁኝን ባሉበት ደግ ስለተመኘሁላቸው የጣሉኝን ስላነሳሁ አሻም ለራሴ። ግን አንዳንዴ ሁሉም በጊዜው ቢሆንም ያንን ትክክለኛ ጊዜ ሳላውቅ ልቤን ወይንስ አይምሮዬን የቱን መከተል እንዳለብኝ ሳልወስን ለደፈርኩት አጥር፣ ለነካሁት ቁስል፣ ላስመሸሁት ትልም፣ ላደፈረስኩት እውነት፣ ላረፈርኩት ጥሪ፣ ላከሰምኩት ተስፋ፣ ላላለሁት ውጥን አእምሯችሁን ተጭናችሁ በልባችሁ ከልባችሁ በሰጣችሁኝ ይቅርታ አሻም ለእናንተ። ምድር ላይ ስትኖር ሕልመኛ ሁን። ሳትፈራ ጠይቅ፣ ሳትፈራ ወስን። አይኖችን ጨፍነህ የለውጥን መንገድ አስብ። አንብብ፣ ጠይቅ፣ ያለህን እውቀት ለሰው አካፍል። ባደረግከውም መልካም ተግባር ተደሰት። በእርግጠኝነት ከምትኖር ይልቅ በእርግጠኝነት አለመኖርን እወቅ። ሞት በየትኛውም ጊዜና ሰዓት ሊፈጠር የሚችል ክስተት ነውና ነገሮችን አጥብበህ ከምታይ ሰፋ አድርገህ በራስህ ተማመን። ለሌላው ቃል ከመግባት በፊት ራስህን በሚገባ እወቅ። መቼ መተውና መቼ አጥብቀህ መያዝ እንዳለብህም እወቅ። ለማወቅ ትጋ። ራስህን ለሚያጋጥምህ ነገር ሁሉ ዝግጁ አድርግ። ተስፋ በጭራሽ አትቁረጥ። የማያልፍ የለምና የልብህ በር ሁሌም ክፍት ይሁን። አንገትህን አትድፋ። በየትኛውም ሰዓት በየትኛውም ቦታ የነጻነት ስሜት ይሰማ። ከደካማ ጎንህና ከጠንካራ ጎንህ ጋር ተዋወቅ። ሁለቱንም እኩል አስተናግዳችሁ። ደካማ ጎንህን ብቻ እያሰብክ ራስህን ጭንቀት ውስጥ አታኑር። ምክንያቱም ስለተጨነቅ የሚፈጠር ተአምር የለምና። ጠንካራ ጎንህን ተጠቅመህ ደካማ ጎንህን አሻሽል። ጥፋተኛነትህን አምነህ ተቀበል። ማጥፋትና መሰሳት የሰው ልጅ ባህሪዎች ናቸው በል። በሌላ ሰው ላይ ብቻ ጣትህን አትቀስር። በእያንዳንዱ ቀን የሚከሰቱትን አስገራሚ ነገሮች አስተውል። ለማንነትህ ሁሌም እውነቱን ተናገር። በማንነትህ አትፈር። በዓለም ላይ የሚያስከፉና የሚያሳዝኑ ነገሮች ቢበዙም ዋናው ትኩረትህ መልካሞቹ ነገሮች ላይ ይሁን። ግልጽና ደፋር ሁን። አመስግን። በምንም ነገር ሳትገደብ ፈጣሪ በለገሰ ችሎታ በልጽግ። በነጻነት ኑር። ሁሌም ራስህን ሁን። ሕይወት ብርቅ ናት። አንዴ ከጠፋች አትበራም። ስለዚህ መልካም ሥራ ከመስራት ወደ ኋላ አትበል። ለሰው ማጎብደዱን ትተህ ለፈጣሪ ስገድ። በማጣትም በማግኘትም በመራቅም በመቀራረብም በመሞትም በመኖርም በመጥገብም በመራብም ብቻ በሕይወትህ ውስጥ ለሚያጋጥሙህ ደስታና ፈተና ጌታህን አመስግን። ራስህን በራስህ ማንነት መመዘን፣ ራስህን በሌሎች ሚዛን እየመዘንክ ደስታህን አታርቅ፣ ፈጣሪህን አታማር። እውቀትህን፣ ንብረትህን፣ ገንዘብህን፣ ማንነትህን፣ ቁመትህን፣ መልክህን ከማንም ጋር አታወዳድረው። ስለ ሁሉም ነገር ፈጣሪ ምክንያት አለውና ራስህን በሌሎች መነጽር አትመልከት።